ሰላም ጤና ወድን የተከበራችሁ አፕስ ቤተሰቦች እንዴት ናችሁ? ዛሬም በሌላ አዲስ ሾፒንግ ሳይት ተመልሰናል ማለት ነው። ዛሬም የሚመጣላችሁ እንግዲህ አንድ አሪፍ የሾፒንግ የሆነ ሳይት ስለመጣ ነው። እንግዲህ እንዴት መስራት እንደምንችል ሙሉ ነገሩን አሳያችኋለሁ ማለት ነው። ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ ላለው ማለት ነው። የዛሬው ሳይት paduk.com ይባላል ማለት ነው። ሊንኩን ዲስክሪፕሽን ላይ አስቀምጬላችኋለሁ። እሱን ስነክቱ እንደዛነ ቦታ ሲታችኋል። ከዛ እንደተለመደው ኢሜላችሁን ፓስወርዳችሁን እንዲሁም ደግሞ WhatsApp ነምበራችሁን ስለሚጠይቃችሁ ዝም ብላችሁ ቁጥር ካስገባችሁ በኋላ ሪጅስተር አድርጉ ማለት ነው። በጣም አሪፍ የሆነ ሳይት ነው ማለት ነው። በቀን እስከ 1.2 ዩሲዲቲ ወይም ደግሞ እስከ 100 ብር መሰሩበት በጣም አሪፍ ሳይት ነው ማለት ነው። ትንሽ ከመጣ አንድ ሁለት ቀን ይሆናል ማለት ነው። በጣም አሪፍ ሳይት ነው ማለት ነው። ገንዘባችሁን እዚህ ሳይት ላይ ኢንቨስት አድርጋችሁ መስራት ለምትፈልጉ ልጆች መጀመሪያ ራሳችሁን ሪሰርች ካደረጋችሁ በኋላ መስራት ትችላላችሁ እላችኋለሁ ማለት ነው። ከዛ እንደምትመለከቱት እንግዲህ አሁን ሪጅስተር ነው አደርጋለሁ ማለት ነው። አካውንት ያላችሁም ሎጊን አድርጉ ማለት ነው። አካውንት ስላለኝ እንግዲህ እንደምትመለከቱት ሎጊን አደርጋለሁ ማለት ነው። ከዛ ሎጊን ነው የምትለውን አንድ ክሊክ ሳደርግ ወደ ሳይቱ እንደምትመለከቱት ይወስደኛል ማለት ነው። ከዛ በኋላ paduk.com ሙሉ ካምፓኒ ፕሮፋይሉን ያሳየኛል ማለት ነው። እዚህ ጋር ምን ያህል ኢንቨስት ማድረግ እንዳለብኝና ምን ያህል እንደምትሰራ ሙሉ ነገሩን ያለውን ነገር በደንብ ያሳየኛል ማለት ነው። በጣም አሪፍ ሳይት ነው ማለት ነው። እዚህ ጋር እንደምትመለከቱት ማለት ነው እናንተ ማንበብ ትችላላችሁ ማለት ነው ያለውን ነገር በሙሉ ማለት ነው። በጣም የሚገርም ሳይት ነው ማለት ነው። ይሄ ሳይት ላይ ገንዘብ ኢንቨስት ለማድረግ በዩሲዲቲ ነው የምታደርጉት ማለት ነው። ሶ እናንተ ዩሲዲቲ ካላችሁ በዩሲዲቲ ገንዘብ አስገብታችሁ መስራት ትችላላችሁ ማለት ነው። ሌላው በቲአርኤክስ ምናምን አይቀበልም ማለት ነው። ኦንሊ በዩሲዲቲ ነው የሚቀበለው ማለት ነው። ከዛ ይህን ክሎስ ታደርጉታላችሁ ማለት ነው፣ ለመስራት ከፈለጋችሁ በኋላ ማለት ነው። paduk.com ነው የሚያሳያችሁ ማለት ነው። ስትመዘገቡ ብቻ 10 ዩሲዲቲ ይሰጣችኋል። እንዲሁም ደግሞ ሚኒመም ዲፖዚት ኦፍ 10 ዩሲዲቲ ነው የሚፈልገው ማለት ነው። ወርታችሁ ዝቅ ብላችሁ ስታዩ ቪአይፒ ዋኑ 20 ዩሲዲቲ ነው ማለት 10 ዩሲዲቲ ኢንቨስት ካደረጋችሁ በኋላ 1.2 ዩሲዲቲ በቀን የምታገኙበት ነው። ሁለተኛው 50 ዩሲዲቲ ነው ምናምን ይላችኋል። እንደምትመለከቱት ክሎዝ አድርጋችሁ መዝጋት ትችላላችሁ ማለት ነው። እኔ እንግዲህ ቪአይፒውን አስከፍቼ ነበር። ሌላው ደግሞ ካምፓኒ ፕሮፋይሉን ያሳየኛል ማለት ነው። የዚህ ሳይት ወይም የዚህን ዌብሳይት ያለውን ካምፓኒ ፕሮፋይል በደንብ ያሳየኛል ማለት ነው። እንዲሁም ደግሞ የተመሰረተበትን ቀን ምናምን ኔክስት ኦፕኒንግ ታይም ምን ይላል ማለት ነው። ይህ ኦነሩ የት እንዳለ ምናምን ሙሉ ነገሩን ያሳያችኋል ማለት ነው። እናንተ በደንብ ማየት ትችላላችሁ። እዚህ ጋር እንደምትመለከቱት ዩሲዲቲ አድሬስ 20 አድሬሳችሁን ይሰጣችኋል። ኮፒ ታድርጉና ሄዳችሁ ታስገባላችሁ። እኔ ስላስገባው ነው። ይህን እንደምትመለከቱት ቪአይፒ ዋን የምትለዋ እየተጨለመችዋ እንትን ብላለች ማለት ነው። እኔ ቪአይፒ ዋን ላይ ስላለው ነው ማለት ነው። እዚህ ጋር እንደምትመለከቱት ሆም ላይ ገብቼ ባሳያችሁ 20 ዩኤስዲቲ ያለኝ ማለት ነው፣ እኔ ራሴ ማለት ነው። ሶ እንግዲህ በዚህ መንገድ ነው የምሰራው ማለት ነው። ወደዚህ ዝቅ አድርጋችሁ ብትመለከቱት እስከታች ድረስ ያሳየኛል። ከዛ ዴይሊ ታስክ እሰራለሁ ማለት ነው። እንደምትመለከቱት እያደረኩኝ ሰሚት አደርጋለሁ ማለት ነው። የተለያዩ ፕሮሞሽን ወይም ማስታወቂያዎች ይመጡልኛል። የሹራ ምና ማስታወቂያዎች፣ ይህ ኖርማል ማስታወቂያ ነው ማለት ነው። እሱን ፔመንት ሰክሰስፉል ታደርጋላችሁ እንደምትመለከቱት ማለት ነው። ከዚያ ያልቅላችኋል ማለት ነው። አሁን እንግዲህ ሙሉ ጨርሻለሁ። አሁን ቀጥታ ወደ ዊዝድሮ ሄዳለሁ ማለት ነው። እንዴት ገንዘቤን ደግሞ ዊዝድሮ እንደማደርግ በደንብ አሳያችኋለሁ ማለት ነው። በጣም ቀላል ነው ማለት ነው። እዚህ ጋር ምንም አይነት ኢንቨስት አታደርጉ፣ ገንዘብ መስራት ለምፈልጉ ልጆች ነው። ቲም ሪፖርት አለ ማለት ነው። የሴቲየን ቲም ሜምበሮች ምናምን ያላችሁን አማውንት፣ ቲም ሳይዝ ምናምን በደንብ ያሳየኛል ማለት ነው። በዚህ መንገድ ነው የምሰራው ማለት ነው። ቲም ኤ፣ ቲም ቢ እና ቲም ሲ ድረስ መሄድ እችላለሁ ማለት ነው። እስከ ሶስቱም ድረስ መሄድ እችላለሁ ማለት ነው። እዚህ ጋር ደግሞ ያለውን ቪአይፒ መጠኖች እስከ 50 ሺህ እስከ 60 ሺህ ዶላር ድረስ እንትን አለው ማለት ነው። ፓኬጅ አለው ማለት ነው። ነገር ግን እሱ ማድረግ አይጠበቅባችሁ ማለት ነው። እናንተ በዋን ቪአይፒ ዋን ብቻ በቂ ነው ማለት ነው። እንግዲህ እንደምትመለከቱት 1.2 ዩሲዲቲ ሰርተሃል ይለኛል ማለት ነው። ሶ እንግዲህ ቺን ወስጄ ዊዝድሮ አደርጋለሁ ማለት ነው። እንደምትመለከቱት ፒአይ ማለት የእናንተ እንትን ነው፣ ፐርሰናል ኢንፎርሜሽን ማለት ነው። ፐርሰናል ኢንፎርሜሽን ላይ ላይክ አይዲያችሁ ምናምን ቨሪፋይ ማድረግ ለምትፈልጉ ልጆች ነው ይሄ ነገር የተዘጋጀው ማለት ነው። እንግዲህ እንደምትመለከቱት ዊዝድሮዋል ሜተድ አድ አደርጋለሁ ማለት ነው። ዩሲዲቲ ብቻ ነው የሚቀበለው ማለት ነው። ቲአርሲ 20 ያደረገውና እንግዲህ የዊዝድሮዋል አድሬስ ክሊፕ ቦርድ ላይ ያለኝን ሴቭ ፔስት አደርጋለሁ። ከዛ ትራንዛክሽን ፓስወርድን አስገብቼ ቼንጅ ሴቭ ሰክሰስፉል ይለኛል ማለት ነው። ከዛ እንግዲህ ዊዝድሮዋል አደርጋለሁ ማለት ነው። ዊዝድሮዋል የምትለዋን ክሊክ አድርጊ መውጣት የምፈልጉ 1.2 ዩሲዲቲ ነው። ከዛ በኋላ ደግሞ ፓስወርድን አስገባለሁ ማለት ነው። ፔመንት ፓስወርድ ይጠይቀኛል ማለት ነው። ከዛ ፔመንት ፓስወርድን አስገባለሁ። ከዛ እንግዲህ ሰሚት አደርጋለሁ። ዊዝድሮዋል አፕሊኬሽን ሰክሰስፉል ይለኛል። ከትንሽ ደቂቃዎች በኋላ ወደ አካውንት ይገባል ማለት ነው። ጋይሶች ይሄ የዛሬ ቪዲዮ ይመስል ነበር። በቀጣይም ደግሞ በሌላ ቪዲዮ እንገናኛለን ማለት ነው። ይመቻችሁ።